በጎች 20 በጎች አሉኝ አሁን ከነግልግሎቻቸው ምንም ጭምር ግቢ በጎቹ ናቸው የሚጠቅሙኝም ከርሻውም ይበለጥ ማለት ነው አብዛኛው ለገበያ ነው ቤትም አንዳንድ ጊዜ ለምግብነት ጸጉራቸውንም ቆርጥ ያው ለገበያ ነው አው በጎቹ እንዲያቀላለፍ ደህና ምግብ ተመገባቸው ጥሩ ዋጋ ይሸጣሉ እንግዲህ በኔ በአሚ ቃለው ሁብል ያምነሽኩት አንድ ሺህ ብር ነው ከዛ በላይም የሚሸጣል እንዲያቀላለፉ እኔ ከሴትነት የማንጣር ብዙ ብዙ ስራ ጎተታ ስለሚበዛብኝ በደንብ ስላላንከባከብኩት አንድ ሺህ ብር ነው የሸጥኩት አሁን ዘንድሮም የሚሸጥ ነበረኝ በጣም ስራ ብዛት ነበረብኝ ተፋሰስ ምናምን ረፍት ተጣፋኔ ነኝ ትንሶይ ናቸው እነኛ ስድስቱ በተሰብ የሚያንከባክብ የለም እኔ ሁሉንም ማንከባክቦ ተማሪዎች ናቸው ያንንም የሚቀልብልኝ አቶ አሁን ቀነሰ በጣም አውራው ለመሸጥ ለፋስ ይገላል አሁን ለዘበሉ ጫልሽጠውስ ያሁንውኝ ትንሽ ቆይና በርግጥ አሁን ያበለሁት ነው ምንም አልጨመረልኝም ገና ነው ማበለው ይሄን አንድ ማገጥ ብቻ ነው ሌላ ተጨማሪ ነገር አላረኩለትም ትንሽ ሻሉ ምናምን አለሁን አምና ያን እየቀቀሉ ነበር ያኛውን ያንን ለመቀቀሉ ዘንድሮ ደግሞ ሻሉን ስላልዘረሁም አቅሙም መግዛቱ አቅሙ ትንሽ ከበደለ ከቤት በጣም ለጊዜው ቶሎ ለችግር የሚደርሱት በጎቹ ናቸው እንዳገኙም ጎትታቸው ከብቶቹ ግን ያው በሬም ከሆነ እርሻው ነው የሚባለው እንጂ ቶሎ ብሌ ለችግር አይደርስልኝም አሁን የጎዱኝ ከብቶቹንም ጭምር መቀለቤ ነው አሁን ጫና ያደረብኝ ሁለት ፊት ሆኖብኝ ነው እንደውም ከከብቶቹ በጣም ቀንሼ የበለጠ ለከብቶቹ ማዘጋጀው መኖ ለበጎቼ የበለጠ አርጌ ከብቶቹን ቀንሼ በጎቹን እንድታገልም ፈልገው